የአፍሪካ ነጻ የንግድ ቀጠና ስምምነት ከቀጣይ ጥር ወር ጀምሮ እንደሚተገበር ይጠበቃል ስምምነቱ ለወጭ ምርቶች የተረጋገጠና ሰፊ የገበያ እድሎች እንደሚፈጥርም ይታመናል ቀጥታ የውጭ ኢንቨስትመንት ፍሰትንም ይጨምራል በሌላ በኩል ኢትዮጵያ አብዛኞቹ የዓለም ሀገራት አባል ከሆኑበት የዓለም ንግድ ድርጅት አባል አለመሆኗ ተገቢውን ጥቅም እንዳታገኝና ተወዳዳሪነቷን እየተፈታተን እንደሚገኝ ይነገራል የንግድና ኢንዱስትሪ ሚኒስቴርም ሀገሪቱ የዓለም ንግድ ድርጅት አባል ለመሆን እያደረገች ያለውን የድርድር ሂደት ና የአፍሪካ ነጻ ንግድ ቀጠና ስምምነት ላይ ያተኮረ ስልጠና ለህዝብ ተወካዮች ምክር ቤት አባላትና አመራሮች እየሰጠ ይገኛል ስልጠናው የድርድር ሂደቱ ላይ የራሱ የሆነ አዎንታዊ ተጽዕኖ እንደሚኖረውም ተጠቁሟል የነጻ ንግድ ቀጠና አባል ስንሆን በርካታ የህግ ማሻሻያዎች የሚጠይቁ ጉዳዮች ይኖራሉ አሰራሮችን የሚጠይቁ ህጎቻችን ማሻሻል ተቋማቶችን ማቋቋም የሚጠይቁ ጉዳዮች ይኖራሉ እና የተወካዮች ምክር ቤት በዚህ ጉዳይ ላይ ከጀምሩ በእውቀት ላይ የተመሰረተ ግንዛቤ እንዲኖረው ማድረግ በጣም አስፈላጊ በመሆኑ ያለንበትም ህግ አውጪ አካል ስለሆነ ያለንበትም ሂደት እንዲረዳው ማድረግ ታስቦ የተዘጋጀ ነው ስልጠናው ላይ የተሳተፉ የህዝብ ተወካዮች ምክር ቤት ከፍተኛ አመራሮችና አባላትም ሀገሪቱ ባለም አቀፍ ንግዱ ላይ ተጠቃሚ መሆን ትችል ዘንድ የሚጠበቅባቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ተናግረዋል ከንግድና ኢንዱስትሪ ሚኒስቴር ጋር በመሆን የዓለም ንግድ ድርጅት ና እንዲሁም የአፍሪካ ነፃ የንግድ ስምምነትን በሚመለከት በቂ ግንዛቤ የምክር ቤቱ አመራር አካላት ና አባላት እንደኖራቸው በማስቻል አገሪቱ በቀጣይ በእነዚህ ጉዳዮች በምሰራው ስራ ውጤታማ እንድትሆን የሚያስችል ድጋፍና ክትትል ምክር ቤታችን ለማድረግ የሚያስችል ስለሆነ ይሄ መድረክ እጅግ አስፈላጊ መድረክ ነው ይህን መሰረት አድርገን ከነበርንበት ሁኔታ ከለውጥ በኋላ ምን ላይ ነው አሁን ያለ ነው አሁንስ የሚቀሩ ነገሮች ምንድን ናቸው ምን የህግ ክፍተቶች አሉ ምክር ቤቱ በራሱ በኩል ሊያግዝ የሚችለው ነገር ምንድን ነው እንደ ሀገር ስ ያለንበት ሁኔታ ምንድን ነው የሚሉ ነገሮች የምክር ቤቱ አጠቃላይ አመራር እንዲያቅና በተለይም ከህግ እና ከስምምነቶችን ከመፈራረም ጋር ያሉ ክፍተቶችን አይተን በኛ በኩልም ማገዝ ያለብን ነገር እንድናግዝ መሳለጥ ያለበትን ነገር እንድናሳልጥ ነው ውይይቱ የተዘጋጀው በዚሁ ልክ ደግሞ ያው ክፍተቶቹን እያየን ስለሆነ ቀጣይ የምንሄድበት ነው የሚሆነው በግብርና ምርቶች ላይ ጥገኛ የሆነችው ኢትዮጵያ ነጻ የንግድ ቀጠና ስምምነቱ ተግባራዊ ሲደረግ የተሻለ ተጠቃሚ እንድትሆን የሚያስችሏት ቅድመ ዝግጅቶች በመከናወን ላይ መሆናቸውንም የንግድና ኢንዱስትሪ ሚኒስቴር አስታውቋል